የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። ጃለሌ ዋቀየ አባ ከነፍረ ኩልኩሉ መካ ኢየሱስ ክርስቶስ ይሁን። ባላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ለፈጅርታ ንት ነጋን ክርስቶስ ኢየሱስ እንዶካተው በዚህን ሰዓትና ጊዜ የእግዚአብሔርን ቃል ስርጭት ቀጥታ የጀመርንበት ሰዓት ስለሆነ የሮ ከነ ኬሰቲ ድቢ ዋቀዮ ከለቲ ዳንዱበቹ ራዋን ተጀልቀምኔ ገብታችሁ የእግዚአብሔርን ቃል መስማት ትችላላችሁ። ሴንተኒ ድቢ ዋቀዮ ረገወደ እንዴሱ የእግዚአብሔር ቃል ከሁሉ በላይ ነው። ድቢ ዋቀዮ ወንድማ ነው። ክብር ለእግዚአብሔር ይሁን። ዋቀዮ ውልፍና ተው ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ዛሬ አለሳረስ እስከ ለዘላለም በራማ በራቲ ያው ነው። እሱማ ማለዳ ማለዳ አዲስ ነው ይላል። ገነማ ገነማ ይሁሃራ ረጀ ታማኝነቴ ብዙ ነው ይላል። አማንሙማ ሰባ ይደረ የእግዚአብሔር ቃል የነጠረ ነው። ዱቢን ዋቀዮ ቁልቁላ የእግዚአብሔር ቃል ቅን ነው ይላል። ዱቢ ዋቀዮ ቀጀላ ረ የምሰራውን በእምነት ነው ይላል። አይካይን ነጀተ ሰመንቲ ዳንጀ ዛሬ የእግዚአብሔርን ቃል እንድትሰሙ አራ ዱቢ ዋቀዮ አካረጌሳ እናሳስባችኋለን። እሲን ያደችግ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ መንፈስ ቅዱስ አፉር ቁልቁሉ ይናገራል፣ ይንድበታ ያሳስባል፣ ነማ ያደችዛ ሰውንም ይዋቅሳል። ነመስ ይወቅሳል። ክብር ለእግዚአብሔር ይሁን። ዋቀየ ወልፍናት ጸልየን ወደ ቃሉ እንሄዳለን። ከረኔ ገረ ዱቢ ዋቀየራት በሰማይና በምድር ላይ የተፈራ እግዚአብሔር ዋቃፍ ፍረት ካንሶላ ጭፍቴ የዋቀዮ ሁሉን ቻይ አምላክ የሆንክ ወንድማ ካንደንዴስ ሰማይና ምድርን የፈጠርክ ለፋፍ ዋቃ ከሙምቴ ሰማይ የሰማይና የምድር ገዢ የሆንክ እግዚአብሔር ዋቀያፍ ለፈከም ብቴ ዋቀዮ በዙፋኔ ላይ ለዘላለም የምትነግስ በረበራም ቴሶ ከረት ከሞቱ ታላቅነቴ ብዙ የሆነ ጉድን ከባዬ ከንተ ኃይሌ ብዙ የሆነ ሁምን ከባዬ ከንተ ጉልበታም የሆን ከአምላካችን እግዚአብሔር ሁምን ከንቀብዱ ጎፍታ ከኛ ወቀይ ከኛ በዚህን ሰዓትና ጊዜ ተናገረን የሮ ከነ ከሰት ንትድባት የምሰሙትም የእግዚአብሔርን ቃል ይስሙ። ወሪዳ ጋንስ ልቤኬ አዳጋ የታሰሩ ሰዎች በኢየሱስ ስም ይፈቱ። ወሪዳ ማነ ይከማን በቋጠሮ ውስጥ ያሉ ቋጠሮቻቸው በኢየሱስ ስም ይፈታ። ወሪዳ ከሰጀራይ ዳንሳ ነ ይከማን የቀንበራቸውን ማነቆሉ ስበር። ይዳንሳኔ ከንጨበታ ቃሪን ተርትርልን ዱቤጌ ነው ፊክ መንፈስ ቅዱስ ተናገረን። አፍራዋ ቀየዱ ለህዝብ እንድትናገር ጸልያለሁ። ሰበከት ድበት ባራቱ ማዘናት ያሉ ሰዎች ሰሚ ጆሮን ስጣቸው። ጎሌ አርፋን ከሰ ከንጅራን ጉራት ይነጋን ከኒፊ አስተዋል ልቦናን ስጣቸው። ለጴ ወቱ ዛንኪን ስለ ሁሉም ነገር ተመስገን። ዋንም ደማ ፈልፋት መንግስት ይባረክ ሞቱማን ከአይብፈም ዙፋን ይባረክ ቴሶን ከአይብፈም ከዘላለም እስከ ዘላለም ድረስ ባራሃም ባራት ከትውልድ እስከ ትውልድ ድረስ አሎታን ገረሎታት አሜን አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ወቀገኛ ካን ይብፈም ያጣ ዛሬ የምናየው የእግዚአብሔር ቃል የሚገኘው አራ ካን ይላሉ ድቢ ዋቀ ይወደት ተርገም በትንቢተ ኢሳይያስ ምዕራፍ 55 54 መጽሐፈ ራጂ ኢሳይያስ ምዕራፍ 54 ቦቆና ሸንተሜ አፉር ከአራት እስከ አስር ያለውን ነው። አፉር የቲያንገ ቁራን የተሰጅሩ ዘ ቡክ ኦፍ ዘ ፕሮፌት አይዛያ ቻፕተር 54 ቨርስ 4 ስሩ 10 በጌታ በኢየሱስ ስም መጀመሪያ ጥሬ ቃሉን አነባለሁ። አታፍርምና አትፍሪ፣ አትዋረጅምና አትደንግጭ። የጻነትሽንም እፍረት ትረሻዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስብም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤልም ቅዱስ ታዳጊሽ ነው፣ እሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደ ተተወችና እንደ ተበሳጨች በልጅነቷም እንደ ተጣለች ሚስት ጠርቶሻል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት ሰበስብሻለሁ። በጥቂት ቁጣ ለቅጽበት ዓይን ፊቴን ካንቺ ሰወርኩ፣
በዘላለም ቸርነት እምርሻለሁ ይላል ታዳጊሽ እግዚአብሔር። ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንዳልፍ እንደማልሁ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላምም ቃል ክዳን አይወገድም ይላል መሐሪሽ እግዚአብሔር ይላል። ኦረፈን ንዱብሳ ሸንተሚ አፉር ለኮብሰፎይ ካሴ አትስቺ አትያች እንቃኖፍቱ እንሶዳትኒ እንቃኖፍቱቲ እንሶዳትን አትያች የላስፈምቴ ለፈንላልቱ እናይን አረብሰሙ የሮ ደርገግማ ኬቲ እንራም ፈታ ቃኒ ሰየሮ ሀርእየሳ ቱርቴስ ዴቪቴ እያደቱ እንሲ ኡሜ አከባመና ሲፍንታአ መቃንሳስ ዋቀዮ ጎፍታ መጫት እንስ ፍሬ እሰ ቁልቁሉ ከን እስራኤል እን ጉቱማ ብየ ለፋቲፍ ዋቀዮዳ አተከዱ በርቲ ኡቱመሼን ምስሩማት ጅርቱ አባመናሼ ሼዲሴ አከሼ ገረሼ ኬሳት ባዬ ገድተቲ ዋቀዮ ገሩ ዴብሴ ስዋሚ አን የሮም ሙራሳፍ ሲዲሴን ቱሬ አመሞ ዋጉዳዳን ወለት ስንቀብ አን ባዬ ዋነን ስት አሬፍ የሮም ሙራሳፍ ፉለኮ ስድራ ኦክሴን ቱሬ አመገሩ ጃለለ በረበራቲን ሲፍ ነኖአ ጀዳ ዋቀዮ እንስፉሬ አመስ ዋቀዮ በረኖይት አንሲያች ሉላ ብሻኒቲን ለፋ እንበሌሱ ጀ አኩመን ከከዴ አከሱም አመሞ አን ስትን ኤከሙ ሲያችሲ ስኒፈዱ ቱሎን ዮራፈመን እዩ ጋሮን ሲወሶቻን እዩ አራሪኮ ስብራ እምጥቁ ከኩን ነጋኮ ስብራ እንሶቸው ጀዳ ዋቀዮን ሲኡፍ ዋቀዮ እኒ ሲፈው ከነ ዱበቴራ ጀደ ሰገደ ዋቀዮ። ክብር ለእግዚአብሔር ይሁን። አቀያት ይፈልግና ተው ይህንን የሚተነብየው ነቢዩ ኢሳያስ ነው። እኒ ከና ራጁ ራጅቻ ኢሳያስ ይላል። ኢሳያስ ኢሳያስ ማለት እግዚአብሔር ያድናል ማለት ነው። ኢሳያስ የቱን የዋቀየውን ፈይሳ ይችሉ ለእግዚአብሔር ይሁን። ዋቀየ ፍልፍና ተው በማንኛውም ነገር ውስጥ አላችሁ ዋን መከም ከሰለና እግዚአብሔር ያድናል። ዋቀየን ፈይሳ ስሙ አዳኝ ነው። መቃንሳ ፈይሳ እግዚአብሔር አዳኝ ነው። ዋቀይ ፈይሳ ስሙን ስንጠራ እንድናለን። መቃሳ ይረዋ ምን ፈይ ነው። የእግዚአብሔር ስም ያድናል። መቃን ዋቀዩን ፈይሳ መጽሐፍ ምሳሌ ላይ መጽሐፈ በከኛ ረቲ የእግዚአብሔር ስም የጸና ግንብ ነው ይላል። መቃን ዋቀዩ ግንብ ይጀባዳ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ለምን ከጀላን ገረሳት ፊክ ኦል ጀላ። በዚህ ምድር ላይ ሰው ራሱን ለመሸፈን ወይም ደግሞ ራሱን ለመከላከል lafa kanarratti namoonni ofiisaaf iddootti dhokatu yookiin wanta jala dhokatu አጥር ወይም ደግሞ ግንብ ያደርጋል። ማሰራ ዮኪን ሲ ሞዴል አጃረታ። ነገር ግን አቶ መሌ የእግዚአብሔር ቃል እንደምነግረን ድብን ዋቀየው ከንትርበት ከዚህ ሁሉ መበልጥ የጸና ግንብ አለ። ከነረ ከንጫለው ግንብ ጀባ እንጀራ እርሱም የእግዚአብሔር ስም ነው። እንስ መቃዋቀየውቲ የእግዚአብሔር ስም ከምንጠብቆ በላይ ግንብ ነው። መቃን ዋቀዩ ከኔ ኑራ ኦል ጀባር የእግዚአብሔር ስም መቃን ዋቀዩ የጸና ግንብ ነው ይላል። መቃን ዋቀዩዳ ግንብ ጀባራ ይላል። ጻድቅ ወደ እርሱ ሮጦ ንምኒ ቀጀላን ግረሳት ፒጌ ከፍ ከፍ ይላል። ኦል ጀራ ከብለ እግዚአብሔር ይሁን ዋቀዩ ፍልፍና ተው። በዚህ ስፍራ ላይ እዶ ከነቲ ኢሳያስ ስለ እስራኤልን ሲያጽናና ነው። ኢሳያስ ዘሮኒ እስራኤልን ጀጀበይ ሰጥቷል። ስለ በእስራኤልና በእግዚአብሔር መካከል ያለውን ግንኙነት ይገልጽ ነበር። እስራኤል ቢዋቀዮ ግዱ ይሰጅሩት ይፍሰጥቷል። አጽናኘ ነው ጀጀበይ ሰጠ። የእግዚአብሔር መንፈስ በኢሳያስ አፎ ነው አፍሪ ዋቀዮ አፋኒ ኢሳያስ እትተ የእስራኤል ህዝብ ያጽናና ነበር። ሰባ እስራኤል ንጀጀበ ይሰጣ። ዛሬም እግዚአብሔር ህዝቡን ያጽናናል። አረረ ዋቀዮ ሰባ ዛን ንጀጀበ ይሰጣ። በኢሳያስ 40 ላይ እንደተናገረ አኩማ
macaafa raajicha isaayaasii 40 irratti akka dubbatu. Asxaannoo hizbeen asxaannoo ilaala egzaabir. Jajjabeessa saba koo jajjabeessa jedha Waaqayyo. Yesbuun masxaannaa ta'e mifallee egzaabir minaale. Saba isaa akka jajjabaatu kan barbaadu Waaqayyo maal jedhee? Asxaannoo hizbeen asxaannoo ale. Jajjabeessa saba koo jajjabeessa. Egzaabir hizbuun asxaannaal. Waaqayyo saba isaanii jajjabeessa. Zaaree masxaannaatiin alaagenyaachu. Arra jajjabaachuu kan hin arganne. Kegzaabir zan minaale. Waaqayyo bukkee maaltu jira? Masxaannaa taalle. Jajjabinni jira. Leela nagara alaatsannaachu. Wanna biraan yoo isin hin jabeessine. Egzaabir atsannaachuwaan. Waaqayyo isin jabeessa. Masxaannaa taataachu wagonoche. Jajjabina kan dhabdan firoonni koo. Masxaannaa unatanyaa na tikkilanya masxaannaa mitaagenyuut. Jajjabina dhugaadhaa kan argattan. Kasamaa amalaak kegzaabir zandi noo. Gooftaa waaqaa waaqayyo bukkeedha. Kibirla egzaabir yoon. Waaqayyo bulfinnaa ta'u. Indezi biroo yaatsinaanaa tsiyoon. Akkas jedhetu yuus yoon hin jajjabeessa. Attaafirminnaa attifri yaalaat. Hin sodaattu hin sodaatiin jedhe. Hin qaanoftu malee. Hin qaanoftu hin sodaatiin jedhe. Attaafirminnaa attifri yaalaat. Hin sodaatiin hin qaanoftuuti jedhe. Attiwaarajiminnaa attidengici yaalaat. Hin qaanoftu hin jedhe. Kabila egzaabir yoon. Waaqayyo bulfinnaa ta'u. Inni na tanaagara egzaabir noo. Kana kan dubbate Waaqayyoodha. Egzaabir. Waaqayyo. Latarasaa Israa'el. Saba irraanfatame Israa'eliin. Bichaa loone hizb. Qobaa kan ta'e saba. Bimirra badaa itti gwaazoon hizb minaale. Lafa gammoojjii keessa kan deemu saba kanaan maal jedhee. Attaafirminnaa attifri yaalaat. Hin sodaatini jedhe. Attiwaarajiminnaa attidengici yaalaat. Hin qaanoftuuti hin na'in jedhe. Yaanchi diddifantaale. Carraan kan kee jedheen. Firaata ayidallee maalaat. Sodaa miti jedhe. Yaanchi diddifantaale. Carraan kee jedhe. Wurdata ayidallee maalee. Qaanii miti jedhe. Kabila egzaabir yoon. Waaqayyo bulfinnaa ta'u. Zaareem. Harallee. Yegzaabir hizbi yoonaachu. Saba Waaqayyo kan taatan. Dasi balaachu. Gammadaa. Yemisiraachi nagiraachuwaallu. Sagalee misiraachi isinitti. Attaafurumunnaa attifuru. Hin sodaattaniiti hin sodaatinaa. Hin qaanoftan hin sodaatinaa. Attaafirumunnaa attifirumu. Hin qaanoftan hin sodaatinaa. Kabila egzaabir yoon. Waaqayyo bulfinnaa. Attiwaarajumunnaa attidengixu. Hin qaanoftaniiti hin na'inaa. Kabila egzaabir yoon. Waaqayyo bulfinnaa ta'u. Leesraa'el yetanaagare egzaabir. Israa'eliit kan dubbate Waaqayyo. Bibiluu kidaan. Kakuu moofaatti. Yeesraa'el hizb. Sabni Israa'eel. Yekidaanu hizb nabbar. Saba kakuu ture. Zaaree dammoo. Ammam. Bakiristoos deme yetaraccaachu. Dhiiga kiristoosiin kan bitamtan. Bakiristoos deme tawaajjaachu. Dhiiga kiristoosiin kan bitamtan. Bawuddi waagaa yetagazzaachu wagonoche. Gatii guddaadhaan kan bitamtan. Zaaree dammoo naante. Arrammoo isin. Yaa addista yebuluu kidaan Israa'eliin namoota masiruuti. Israa'eel kakuu moofaa fakkaattu. Kabila egzaabir yoon. Waaqayyo bulfinnaa ta'u. Zaareem egzaabir hizbine. Harallee. Saba Waaqayyooti. Duro bibiluu kidaan Yisraa'el hizbi leegzaabire talayee wagan nabbar. Dur sabni Israa'eelii saba addaa ture. Ba'addis kidaan gin. Kakuu haaraatti garuu. Bakiristoos Yesuus dam yetawaajju. Dhiiga kiristoosiin kan bitaman. Babaguu dam libsaachuu yenatsaa. Dhiiga walichaan kan wayyaa isaanii miccatan. Bimisikirinnataachuu afeedaanu. Dhugaboomsa afaaniin kan fayyan. Innarsu. Isaan. Soo balibbuu amanuu eedinaan. Namni laphee isaatti amanee fayyaa. Ba'aafuun maskiroo. Afaan isaan dhugaa bahee. Yidinaan ilaal. Hin fayyaa jedhan. Balibbaachuu amanuu. Laphee isaanitti amananii. Ba'aafaachuu maskiroo eedaanuu. Afaan isaaniin immoo kan dhugaa bahanii fayyan. Abbaa biloo micoot. Waaqayyo abbaa jedhanii kan waaman matan. Egzaabir lijoochee biloo xarraachuu. Waaqayyo ijoollee koo jedhee kan waame. የእግዚአብሔር ልጆች ተብሎ የተጠሩት ጆሌ ዋቀዮች ላይ ከዋመማን እነዚህ ናቸው። ኢሳን ከናዳ ለእነዚህ እግዚአብሔር ምን እያለ ነው? ኢሳን ከናቲ ዋቀዮ ማል ጀዴ አታፍሩምና አትፍሩ አለ። ሶዳቲና ጀዴ እንቃነፍቱም ሶዳቲን እንቃነፍቱም ሶዳቲን አታፍርምና አትፍሪ አትዋረጅምና አትደንግጭ ያላት እንቃነፍቱቲ እነይን ጀዴ ከብለ እግዚአብሔር ይሁን ዋቀየ ወልፈና ታው የጻነትሽን እፍረት ትረሻዋለሽ አላት
qaanisa yeroo dargaggummaa keetii ni irraanfatta jedhe. Innin miyaasasaa maal nuu? Kan kana kan irraanfachiisu Egziyaabir nuu? Waaqayyoodha. Makaraa intarasaallee alee iyyoo bilaa. Rakkina kee ni irraanfatta dha iyyoo birraa. Indaallee fe'u ham? Akka bishaan darbeetti. Taasibaallee. Iyyoo adatta dha. Makaraan bamaasirassaati taawwaqe amlaak nuu? Rakkina irraanfachiisuudhaan kan beekame. Yemmuttaamalkuu amlaak? Waaqisi waaqeffattan. Makaraa ni asirassaal. Rakkina seen irraanfachiisa. Kibirri Egziyaabir Waaqayyoo bilfinnaa ta'u. Yaanteen callama yabaraan. Dukkana kee obboleessa kosii ibsa. Yemmuu yabaraan mimasin callama. Dukkana hin himne kan fakkaatu. Bayyesuus yabaraan leeyala. Maqaa Yesuusiitiin si ifa. Yemmuu nagaa yemmuu yimasin. Kan bari'u kan hin fakkaanne. Yaante lelit. Halkan gahe. Bayyesuus hin nagaal. Maqaa Yesuusiin hin bari'a. Yenigaatu kokab. Barii fayyina. Laante min yaadargaal. Siif maal si godha. Nigaatiin yaadargaal. Barii siif godha. Iska zaree isa callamabbaachuu. Hangamaatti kan sinitti dukkanaa'e. Bamaawuq mani baalamaawuq. Tubeettanii ta'u. Egziyaabiris bonaachuu. Sababa waaqayyoo taatu. Yee callamabbaachuu. Sinitti kan dukkanaa'e. Egziyaabiher innaante biraan nu. Waaqayyoo ifa keessanidha. Daawit sinaagger. Daawit illee yeroo dubbatu. Egziyaabiher biraan innaa madaanitee nu aale. Waaqayyoo ifa kooti ifa isaa kooti jedha. Yemmiyaasfarraanyi maan nu aale. Maaltu na sodaachisaa jedha. Egziyaabiher su biraan innaa madaanitee siloone. Waaqayyoo ifaa fi fayyisaa waan ta'eef. Ani alfaraam ilaala. Ani sodaadha. Kabila Egziyaabiheruun. Waaqayyoo filfannaa ta'u. Mekinaatum ye daawit. Sababni isaa daawitiifi. La daawit biraanu maan nabbar. Daawitiidhaaf ifni yoo ture. Yessaraawit amlaak Egziyaabiher nabbar. Waaqayyoo kooftaa maccaa ture. Kabila Egziyaabiheruun. Waaqayyoo filfannaa ta'u. Yemebeletinnetishinim sidib kangiri wadii attasibe maalaati. Isa yeroo hadhayyeessaatu qaanisa yeroo hadhayyeessaa turte ni irraanfattaa. Kabila Egziyaabiheruun. Waaqayyoo bilfinnaa ta'u. Egziyaabiher qaal kadhaanin si addis. Waaqayyoo yeroo kakuu haaressu. Yesoon hullantanaa nagari lawwixaal. Namoota wantoota isaa hundumaa jijjiira. Qaal kadhaanuun Egziyaabiher si xabbiqu. Kakuu yeroo eegu. Egziyaabiher min yaadargaal. Waaqayyoo maal godhaa. Lawullantanaa taaddisoon yaamaxaal. Waanta hundumaa kee haaressa. Lawullantanaashi taaddisoon yaadargaal. Obboleetti koo waan hundumaa kee haaressa. Kabila Egziyaabiheruun. Waaqayyoo bilfinnaa ta'u. Taaddisoo baandi bichaa aadallam. Haareffamuun karaa tokko duwwaa miti. Taaddisoo baandi mangar bichaa aadallam. Haareffamuun karaa tokko duwwaa miti. Babuzuu mangar Egziyaabiher taaddisoon bayiwatii aadargaal. Karaa baay'eedhaan haareffama gara kee fida. Bayiwatii taaddisoo yoonaal. Jireenya kee keessatti haareffamu. Baagalgalootii taaddisoo yoonaal. Tajaajila kee keessatti haareffamu. Banagari hundu min yoonaal. Waan hundumaa keetti maaltu ta'a. Taaddisoo yoonaal. Haareffamutu ta'a. Kabila Egziyaabiheruun. Waaqayyoo bilfinnaa ta'u. Yegziyaabiheer hizibi miixabbiqoo ndezi yaa nagar nu. Namoota waaqayyoo kan eeggatu akka kanaadha. Yegziyaabiheer hizibi miixabbiqoo. Nama waaqayyoo kan eeggatu. Makaraannaa cinqas saayihoon. Rakkinaa fi cinqama ituun ta'ini. Egziyaabiheer laanteen taaddisoo naayitawal. Obboleessa koo waaqayyoo siif haareffama argeera. Laanchi Egziyaabiheer yaataayyoo taaddisoon nu. Obboleetti koo waaqayyoo siif illee kan argee haareffama. Bayiwatish Egziyaabiheer yaayyoo taaddisoon nu. Jireenya kee keessatti wanti waaqayyoo argee haareffama. Yeeyiwatish mattaades. Haareffamuun jireenya keeti. Yesoonnetish mattaades. Haareffamuun dhanna keeti. Yeemanfasish mattaadesin Egziyaabiheer aayitawal. Haareffama afur keeti waaqayyoo argeera. Kibirra Egziyaabiheer. Waaqayyoo bilfinnaa ta'u. Yinnin emmeerreg yessaraawit amlaak Egziyaabiheer nu. Inni kana godhu waaqayyoo gooftaa maccaati. Bazamanu yinnin Egziyaabiheer affaaxinaal. Barba keessa waaqayyoo wanta kana riifachiisa. Yetanaagaruun qaal Egziyaabiheer emmeerreg nu. Wanta dubbate waaqayyoo ni godha. Bayiwatii Egziyaabiheer tanaagaruun yaadargaal. Jireenya kee keessatti waan dubbate waaqayyoon godha. Bamidra badaa munkoo bittaalfim. Lafa onaa keessa illee naa dabarfata. Midra badaan Egziyaabiheer yaalamallimaal. Lafa onaa keellee ni margisiisa. Midra badaan Eden gannati yaadargaal. Lafa onaa keellee. Akka genna ta'e. Daraquu midirri dasse laal. Lafti gogaan illee hin gammada. Baaqaatee nagari laa Egziyaabiheer hulluunchaa innatu ni galxaal. Iddootti dadhabdeetti waaqayyoo dandeettii isaa ni mul'isa. Yinnin emmiyaadarga. Kan kana godhu. Hulluunchaa yoone. Hundumaa kan danda'u. Yesamaayinaa yemidirri geetaa yoone. Gooftaa waaqaatiif. Li'uul Egziyaabiheer nu. Waaqayyoodha. Haayiluu fitsaamee dallamu. Humni isaa dhuma kan hin qabne. Baay'ilu chirootinnaa chirootu birtaati. Humna isaaf jabina isaatiin. Yemmis takaakkaloo jedhamu. Wanti isatti fakkeeffamu hin jiru. Kabila Egziyaabiheruun. Waaqayyo bilfinnaa ta'u. Yesraa'el qidduus taaddaageeshi nu ilaala. Gooftaan. Furaa keeti. Gooftaan maccaa furaa keeti. Ersum yemirri hulluu amlaak ibbaadha ilaala. Innis immoo gooftaa. Waaq
ጎፍታ ላፈ ሁንድማ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍና ተው እግዚአብሔር እንደተተወችና ዋቀዩ አከገተም ተከዲፈም ተት እንደተበሳጨች አከገደተት በልጅነቷም እንደተጣለች ምስ ጠርቶሻል። አካር የሳሽ ገተምት ገተምተቲ ዋቀዩ ሲዋሜ ረጀ ክብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው እግዚአብሔር ዋቀዩ ለማዳን የሚበረታ ነው። ፋይሱር አፍካን ጀባቱ በብዙም በጥቂቱም ማዳን አይሳ ነው ማለት ጥኖትስ ጉዳትስ ፋይሱር አፊ ወንተ እንደጠቡ ጀራ በጥቂት ነገር ላይ ወንታ ተከት ቆርጥ እግዚአብሔር ዋቀዩ ታሪክን ያደርጋል። ድንቂ ወጀታ ክብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው የእስራኤል አምላክ ዋቅን እስራኤል የታምራት አምላክ ነው ይላል። ዋቀ ድንቂት ክብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው በህይወት እግዚአብሔር ታምራትን ያደርጋል። ጅረኛ ከገሰት ዋቀዩ ወንታ ክብለ እግዚአብሔር ይሁን። ድንቂ ወጣ እግዚአብሔር በህይወት ያልፋል። ዋቀዩ ጅረኛ ከገደርባ በንግግር እግዚአብሔር ያልፋል። ሳከ ከሰኒ ደርባ በአገልግሎት እግዚአብሔር ያልፋል። ታያጅለ ከከሰ ደርባ በህይወት እግዚአብሔር ያልፋል። ግረኛ ከከሰ ደርባ በምሰራው ስራ እግዚአብሔር ያልፋል። ዋንተ ትጎቱን ድማ ከሰ ዋቀዩ በቤተሰብ እግዚአብሔር ያልፋል። ማቲ ከከሰ ዋቀዩ ደርባ በክብር ነው የሚያልፈው እግዚአብሔር። ኦልፊና ደርባ ዋቀዩ በሞገስ ነው የሚያልፈው እግዚአብሔር። ሲምቦላ ደርባ ዋቀዩ እግዚአብሔር በህይወት ትልቅ ነገርን ያደርጋል። ግረኛ ከከሰ ዋቀዩ ዋን ጉዳ ወጣ የክዳኑ ህዝብ ሆይ ደስ በሌ ሳበከኩ ገመዳ ደስ በልሽ ገመዳ ክብል እግዚአብሔር ይሁን። ዋቀዩ ወልፈና ተው እግዚአብሔር በእናንተ ዋቀዩ ሲኒን መልካምን ለማድረግ የምታጋ ነው። ዋን ጋር ይጎቹ ራፍ ከን ጀባቱ ክብል እግዚአብሔር ይሁን። ዋቀዩ ወልፈና ተው ጥቂት ጊዜ ተኩሽ በታላቅ ምሕረት ሰበስብሻለሁ አለ። የሮ ጥቆ ራፍን ሲኢሴ አራረጎ ጉዳናን ማውልት ሲንቀበጀ እስራኤል ከልቧ እንበተኝነት የተነሳ እስራኤል ዲዱ ለጴሽራን ካንካይ ምንም እንኳ ለጥቂት ጊዜ ዋን መፈሬ ብሌሮ ሙራሳፍ እግዚአብሔር ፊቱን ከሷ ላይ አንስቶ ነበር። ፉለ ሳጀር አደብ ሴቱ አሁን ግን እግዚአብሔር አማገር ዋቀዩ ነገር ተለውጧል። ዋንቶን ጅጅረ ማን ነገር ተቀይሯል። ግብን ጅጅረ ሜራ ከብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው ከዛ በኋላ ምን አለ እግዚአብሔር? ሳምቦዶ ዋቀዩ ማልጀለ በዘላለም ቸርነት ምረሻለሁ አላት። አራራ በራራራን ሲፋይ ሲራጀ ከብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው እምርሻለሁ አላት። ሲምፓይ ሰረ ታዳጊሽ እግዚአብሔር አለ። እንስ ከርከር ዋቀዩ ዛሬ ወገኔ ታዳጊ ያጣ ይመስለ ፕሮቶኮ አራ ከንገርጋር ቀን ቀምነ ከንፈካት ታዳጊሽ ያጣሽ መሰልሽ ኦፖሊቲኮ ከርጋስ ቀን ቀምነ ከንፈካት ያንተ ታዳጊ ኦፖሊሶኮ ከንስ ከርጋሩ እግዚአብሔር ነው። ዋቀዩራ ያንቺ ታዳጊሽ ኦፖሊቲኮ ከንስ ከርጋሩ የሰራዊት አምላክ እግዚአብሔር ነው። ዋቀዩ ጎፍታ መጫቲ ክብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው ኢየሱስ ጌታ ነው። ኢየሱስ ጎፍታ የእግዚአብሔር ሕዝብ ሰምኒ ዋቀዩ ታዳጊ ያለው ነው። ገርጋር ሰቀንቀቦ ታዳጊ እግዚአብሔር ነው። ገርጋር ሲዋቀዩ ከማንኛውም ነገር የምታደጊ ዋን መከም ከሳለ ከንስ ገርጋር እግዚአብሔር ነው። ዋቀዩዳ የምታደግሽ ከንስ ገርጋር ፖለቲኮ እግዚአብሔር ነው። ዋቀዩዳ ጌታ ይመስገን። ዋቀዩ ፍልፍነቶ ታዳጊ ያጣ ሕዝብ እንዳይመስል ሰባ ገርጋር ሰንቀምነ ስትንፈካዘ በሁኔታዎች ብታልፍም ሀሎታ ከሰ ወደ በርፈተዩ ታዳጊ የእስራኤል ቅዱስ እግዚአብሔር ይረዳል። ገርጋራን ዋቀየ ኮፍታ መጫ ሲገርጋራ ክብለ እግዚአብሔር ይሁን። ዋቀየ ብልፍና ተው ቁጥር 9 ላይ ለኮብስ ስጋል ይረት ይህ ለእኔ እንደ ነው ውሃ ነው ይላል። ኩኒ አካ ቡሻን ኖሂ የኖይ ውሃ ቡሻኒ ኖይ ተመልሶ ዲቢኤ እንደዚህ አይነት ውሃ እንዳይመጣ ብቻ ነከ ሲዲቢ ያከለው ነው። እግዚአብሔር ቃል ክላንን አድርጓል። ዋቀዩ ከኩ ዋዳ ጎገሌ እግዚአብሔር ከኖይና ከቤተሰቦቹ ጋር ቃል ክላን ገብቷል። ዋቀዩ ኖይፊ ማቲሳፍ ዋዳ ገሌ ሁለተኛ ጊዜ ዓለምን በውሃ ጥፋት እንዳይመታት እግዚአብሔር ምን አድርጓል? ለመፋ ብቻን በዲዛን ብዬ ለፋከሩ ከነ ዋቀዩ ማልጀደ መሃላን አድርጓል። ከኩ ገሌ ቃል ክዳንን አድርጓል። ከጉግል ዋዳ ገለ ቃል ክዳኑን የምጠብቅ ዋዳ ከነጉ እግዚአብሔር ቃል ክዳንን አድርጓል። ዋቀዩ ዋዳ ነጉ ዋዳ ገለ ተብለ እግዚአብሔር ይሁን። ዋቀዩ ወልፈና ተው ሁለተኛ ይቺ ምድር በውሃ አጠፋ ማለት ለመፋ ለፍትኩኒ ብሻን በዲሳን በዱ ምንም እንኳ ብቆጣ ማለት እግዚአብሔር
ገሞለና ነይ ከበጀ ለዋቀይ ሁለተኛ እቺ ምድር በውሃ ጥፋት አጠፋ ማለት ለመፋ ቢጂ ለፋኩም ቢሻምበ ዲሳን ይበር እቺ ምድር ለፍቲኩን ቃል ክዳን የተገባች ሀገር ናት። ዋዳ ከን ቀብዱ ስለዚህ ከናፊስ በኖይ ዘመን እንደሆነ ብራኖ ሂቲ አቁማታይ የጥፋት ውሃ መጥቶ ሰውን ጠርጎ አይሄድም። ቢሻምበ ዲሳ ጥፊ አራተኝ ዴ የእግዚአብሔር ክዳን ሁሉ ጊዜ ዘላለማዊ ነው። ከኩን ዋቀየ ረውንዱማ ከንበራበራ እግዚአብሔር ክዳኑን ይጠብቃል። ዋቀየ ከኩን ጋ ክብር ለእግዚአብሔር ይሁን። ዋቀየ ብልፍና ተው እንደዚህ አላት እግዚአብሔር አካስ ጀ ለእስራኤል እስራኤሊቲ ተራሮች ይፈልሳሉ አላት። ቱሎን ንዲገ ኮረብቶችም ይወገዳሉ። ጋርስ ለፈልቆካ ለፍቲ ኦልካኒሲ ኢንካፎም ቸርነቴ ግን ራሪኮ ገሩ ካንቺ ዘንድ አይፈልስም። ስራ ኢምፓጋቶ የሰላምም ቃል ክዳን ሰገሌ ነጋኮቲ አይወገድም ይላል ማሃሪሽ እግዚአብሔር ይላል። ስራም ፈጋቱ ጌጣ ዋቀዮ እንኒ ሲገርጋሩ ከብለ እግዚአብሔር ይሁን ዋቀዮ ፈልፈናቶ ተራሮች እንኳን ይፈልሳሉ አላት። ቱሎኒ ለንጂግም ኮረብቶችም ይወገዳሉ። ለፍትወል ካካኒስ ኒካፎም ቸርነቴ ግን አራሪኮ ገሩ ካንቺ ዘንድ አይፈልስም። ሲቡኬር አንዴ ሙጀል የሰላምም ቃል ክዳን ዱቢን አራራኮቲ ዱቢን አይወገድም ይላል ማሃሪሽ እግዚአብሔር ይላል። ሂምባዱ ጀዳ ከበለ እግዚአብሔር ይሁን ዋቀዩ ፍቀለነቶ እግዚአብሔር ዋቀዩ የቃል ክዳን አምላክ ነው። ዋቀከኩቲ እግዚአብሔር ዋቀዩ በክዳኑ እያንዳንዳችንን አስሮናል። ዋዳራን ከኩዳኑ ከእግዚአብሔር ጋር ተቆራኘ ነው። ዋቀዩ ጂንካ ወልትራም በክዳኑ ነው ከኩዳን እግዚአብሔር ዋቀዩ አንድ ያልጁን ልኮ ኢልመሰቶ ክቸርጌቱ በክርስቶስ ኢየሱስ ደም በኢገ ክርስቶስ ኢቲ ከነገር ከቋንቋ እግዚአብሔር ዋጅቶናል። ዋን መከሚራዩ ኑ ክርስቲያን ኑ ቢቴጅራ ክርስቲያን ሆይ ክርስቲያኑኒ ከነገድ ጎዘራ ከቋንቋ አፋንራ ከብሔር ሰብማራ ከብሔረሰብ ሰቦተራ እግዚአብሔር ከዛ ጠርቷል። ዋቀዮ ሰራሴ ዋሜጅ ክብር ለእግዚአብሔር ነው። ዋቀዮ ፍልፍነታ እግዚአብሔር ከዛ ጠርቷል። ዋቀዮ ሰራሴ ዋሜጅ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ ከቤተሰብ እግዚአብሔር ጠርቷል። ማቲኬ ገሳው ቀሲ ዋሜጅ አብርሃምን እግዚአብሔር ስጠራ እንደዚህ አለው። አብርሃም ኔሮ ዋቀዮ ከስቼ ደ ውጣ አለ እግዚአብሔር በይጀ ደ ዋቀዮ ከከላዳን አገር ውጣ አለ ቢየ ከላዳ አይ ከሳ በይጀ ደ ውጣ አለ እግዚአብሔር በይጀ ደ እኔ ወደ ማሳይ ምድር ወደ ምመራ ምድር ሄድ አለው እግዚአብሔር። ለፈንት ሲአርግሲሱ ቢየን ሲአርግሲሱ እጅግ አበዛለሁ አለ። ባየን ሲባይሰል እየባረኩ እባርካለሁ አለ። ባን ሲነብሰል እያበዛ አብዛለሁ አለ። ባይና ሲባይሰል የምድርም ወገኖች ካንተ የተነሳ ይባረካሉ አለ። ሳምኒ ለፈራዩ መቃከን ከጋይኔ ቢፈሙ ታላቅ ህዝብ አደርጋለሁ አለ እግዚአብሔር። ሰባ ጉዳን ሲጎዳል አብርሃም አንድ ነበር። አብርሃም ተከቸቱ አብርሃም እና ሳራ አንድ ነበሩ። ሳራ አብርሃም ተከመቱራን እግዚአብሔር ግን ብዙ አደረጋቸው። ዋቀዩ ገር ባየ ሳንቆል ቃሉን ለተናገረ አቆድ ቢሳንደበት እንደ ክዳኑ አቁሙ ዋዳሳ እንደ ተናገረው እግዚአብሔር አቁሙ ካልኩ ገለ ዘሩን እንደ ምድር አሸዋ አበዛ። ሸኝሳ አከጨረጨ ለባባይ እንደ ሰማይ ኳክብትም አበዛ። አከውርጂ ዋቃስ ባይሲ የተናገረውን ቃል እግዚአብሔር አደረጋል። አቁሙ ሰደበት ዋቀዩ ኒራውት ለአብርሃም ያደረገውን አብርሃም ይፈቁሙ ቆል ለይስያቅ ማለውን ሲያቂ ፈቁሞ ለያዕቆብ ስራት እንዲሆን ያደረገውን ስራይ ፈቁሞ ሲያረግ እግዚአብሔር አጸና ተብሎ እንደተጻፈ ዋቀዮን ጀበስ ጀለ መከበረ ይፈም እግዚአብሔር ማለ ዋቀዮን ይቀቀቴ አይጸጸትም ተብሎ እንደተጻፈ እንጋቡ ስለ ከበረ እግዚአብሔር ባንተ የማለውን ዋቀዮ ሲፍ ከኩገለ ክዳኑን ይፈጽማል። ከኩገ ሲፍራታ የቃል ክዳን ህዝቦይ ደስ በል ሰባዋ ጓዳ ቀብደኒ ገመዳ እግዚአብሔር ቃሉን ይጠብቃል። ዋቀዮ ቢሰኒ ይቃ ቃል ክዳኑን ይላል ዋዳሳ እስከ ለዘላለም ብራማ ብራቲ እስከ ሺቱል ድረስ የምጠብቀው መልአክ ነው። አማኩማኩማ ተማቲ ዋቀ እስከ ሺቱል ድረስ ቃሉን የማይረሳ ነው። ኩማተማኩማ በረክማተማኩማ ክዳኑን የማይረሳ ነው እግዚአብሔር። ከኩ እንራፈቱ ዋቀ እኛኮ በክርስቶስ ደም የተዋጀን ሰዎች ነን። ኑኒ ዲገ ክርስቶስ ኢቲን ከምተብነዳ ዋጋችን እጅግ ታላቅ ነው። ለቲንከየ ጉዳ በሰማያት ላይ ዋጋችን ትልቅ ነው። ዋቀረብቲ ገቲንገኛ ቁጣለ የክርስቶስ የወሰነ ሆናችሁ ሰዎች ዋጋ ያላችሁ ሰዎች ናችሁ። ወሪ ክርስቶስ ክርስቶስ ኢየሱስ ሰምታ ገቲ ጉዳቃ ተራ ወገን አይደለም። ለመከስ ማኒ ቢቲ ተራ ህዝብ አይደለም። ሰውከል ማኒ ቢቲ ምናምንተ ህዝብ አይደለም። ዋንገቲን ቀምንስ ቢቲ
ተራ ህዝብ አይደለም ነው መከሰ የምት ነው መከሰ አንተ ልዩ ህዝብ ነህ አት ሰባ አዳ ልዩ ወገን ነህ ፍሮት አዳ ወንድም አንተ ልዩ ወንድም ነህ ኦቦሌ ሰቆትል ነማ አዳ ኢቴ ወይ አንቺ ልዩ ኢት ነሽ ኦቦሌ ቲቆትል ኦቦሌ ቲ አዳ ታላቅ ህዝብ ነህ ሰባ ጉዳ ታላቅ ህዝብ ሰባ ጉዳ ታላቅ ርስት ልወርስ ካኩ ጉዳ አርገጭራ የተጠራ ህዝብ ነህ ከዋም ተ በሰማይ በረከት ተባረክ ኤባው አቀራን ከኔ ቢፈምተ በሰማይ ማነት እግዚአብሔር አንተን የሚያቀይ ሃላ ጉባው አቀራን ከአክማ ሲበኩ ከድግድግ ጨለማ ከካና ለምጥ ይከሳ ወደምደነቅ ብርሃን እግዚአብሔር ተጠራ ግሬ ፈሪክ ዝዛት ሲወ የርሱም በጎነት ለመናገር ጋር ማሳካው ወደበቶት የተመረጠ ትውልድ ነህ ሰባ ፍለምተ የንጉስ ካይናት ነህ ጓሳ ሉባቲ ያንዳንዴ ካይነ ተኮንዶ ኮንጌሎ ባራ እግዚአብሔር ባንቺ ውስጥ ዋቀየ ሲከሰት እግዚአብሔር ባንተ ውስጥ ዋቀየ ባለሰቆት ከት የማስታረቅን ቃል አኖሯል ሰገሌ አራራቂ ሰገይ ቃል እግዚአብሔር ባንተ ውስጥ ዋቀየ ሲከሰ ባንቺ ውስጥ ባለሰቆት ሲከሰ የማስታረቅን ቃል ስላደረገ ሰገሌ አራራ ዋንተ ሲገይ ቃል አንተ በአዲስ ክዳን ካይነ ከናፈቴ ከቋራ ከሰት ከመስክሪ ቃል ተነሳ አንተ ካይነ ሰበባ ሰገሌ ልገባም ሰከቲ አቲ ልባ ከመስክራቸው ቃል ተነሳ ድነው አለላል ሰገሌ ልገባም ሰሳዲን ፈየኒ ሩጀ ከበለ እግዚአብሔር ይሁን ዋቀየ ወልፈና አጠው ኢየሱስ ጌታ ነው ኢየሱስ ጎፍታ እግዚአብሔር አንተ ረዳት ነው ዋቀየ ገርጋራ ከቲ አትፍራ ሰላቴ ከዛሬ ጀምሮ እስከ ዘላለም አርባ አማተል ቀብሬ የምትታመንበት እነቲ አማናት ጽኑ ምርኩዚ ጀባሳት መሰረት ይርኮከ እግዚአብሔር ነው ዋቀየውላ ተብለ እግዚአብሔር ይሁን ዋቀየው ያንተ መጠጋ እግዚአብሔር ነው አዶት ተበቀጥ ዋቀየው ያንተ ድጋፊ እግዚአብሔር ነው አዶት ተበቀጥ ዋቀየው መደገፊያ እግዚአብሔር ነው ይርኮንከ ዋቀየውላ ሌላ ምርኩዝ የለም ለይርኮ ገርብራንቀ የምታይ ምርኩዝ ባይኖርም ወንቲ ይርኮን ርገም ይወሩ እግዚአብሔር ያንተ ምርኩዝ ነው ዋቀየው ይርኮከቲራ ምርኩዝ ነው እግዚአብሔር ይርኮከቲ ዋቀሽ ምርኩዝሽ ነው እግዚአብሔር ይርኮከቲ በልቲኮ አትወርቅም የተፍገመገመችውን ነፍስ እግዚአብሔር ይጠብቃታል ሶዳቴ ካኑላት ልቦ ከዚህ ዋቀ ይሁን ይሄ አትንገድገድም አትንገዳገድም ሶሪ እራፈምቱ ምክንያቱም እግዚአብሔር ለዘራ ያጸናል ሰበም ንሳ ዋቀ ይበረበራን ጀቤስ ከብለ እግዚአብሔር ይሁን ዋቀ ይብልፍና ታው በኤፌሶን ላይ ስናገር ኤፌሶን ረጣክ ማደበቱ በሐዋራትና በነቢያት መሰረት ላይ እርገሞታፊ ራጆተርቲ ታንጻቸዋልላል ይያረምተንይቱ ይላል የማይዘኑም ራስ ድንጋይ ቡርጭ ማድረግቺ ክርስቶስ ኢየሱስ ነው ይላል ክርስቶስ ኢየሱስ ይላል ያንተ መሰረት ኢየሱስ ነው ቡርኬ ክርስቶስ ይላል ያንተ ግራውንድ ኢየሱስ ነው እነትረጣበት ተጅርቱ ክርስቶስ ይላል ያንተ መሰረት ኢየሱስ ነው እነትረጣበት ተጅርቱ ክርስቶስ ይላል ስለዚህ አትወርቅም ካናብስን ጉፍቶ ንፋስ አይጥልም ለዚህ ጉፍስ ባራቱም ማይዘናት ንፋስ በመጣም ወለ ፈራና ክለንስልፈ ችግር በመጣም ለክን ይወርፈ ለዘላለም አያገኝም ባራን ሲነርገቱ ምክንያቱም ሰበም ንሳ በጽኑ መሰረት ላይ ታንጻል ሳጀባረት ጀራንተ ይርከ ከብለ እግዚአብሔር ይሁን አትወርቅም እንቆፍቶ ኢየሱስ ጌታ ነው ኢየሱስ ጎፍታ ያንተ ክዳን ሁሉ ጊዜ ይሰራል ከጎን ከሮንድ ማወጀት ከብለ እግዚአብሔር ይሁን ባቀየውልፈና ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ እግዚአብሔር ሁሉ ጊዜ ለህዝቡ መልካም ነገር ያስባል ዋቀየው ሮንድ ማሰባሳት ዋንጋሪ ያደረ መልካም ነገር ዋንጋሪ ሁሉ ጊዜ የሮንድማ አወቅነውም አላወቅነውም በእነስ በኩባንለ ተረዳ አልተረዳ ወበነ ወጭባነ አስተዋርክ አላስተዋርክ ወበነ ለወጭባነ እግዚአብሔር ሁሉ ጊዜ መልካም አጀንዳን አስቀምጦልያል ዋቀየው ሮንድማ ጋልሜ ጋር ሲፍካይ ሁሉ ጊዜ እግዚአብሔር ላንተ ርስን አስቀምጦልያል የሮንድማ ዋቀዮ ከኩ ጋር ሲካይጅ እግዚአብሔር ሁሉ ጊዜ ባንተ ላይ ያለው አላማው ፍቅር ነው የሮንድማ ከገቦ ዋቀዮ ስትቀቡ ጃላላ ባንቺና ባንተ ላይ እግዚአብሔር ያለው አላማ ፍቅር ነው አቦለሰኮ በለቴኮ ዋቀዮ ስንረቲ እግዚአብሔር ያመጻ አምላክ አይደለም ዋቀ ሐማሚቲ በእነታዎችም ብትመላለስም ሃሎታን ይወደደብ ተዩ እግዚአብሔር ያመጻ አምላክ አይደለም ዋቀዮ ዋቃ ወራ ሞታሚቲ ከብለ እግዚአብሔር ይሁን ዋቀዮ ፍትናቶ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ የረዳን ደግፈን ያምላካችን እግዚአብሔር ስም ብሩክ ይሁን እሰኑ ገርጋሪፍቲ ሰሚር ከሴ ዋቀዮ አይብቦ ከብለ እግዚአብሔር ይሁን ዋቀዮ ፍልፍናቶ የታችን ጸለ በዛ እና በቃለ
ቃል የሰማይ ምድር ጌታ አባቴ ተባረክ። አሜን። ክብር ተመስገን። ያዳንከን የፈወስከን በታላቅ ጥሪ ድምጽን በፍቅር ጌታ ሆይ ባልን በርቀት ካንተ ርቀን ባልን በነበርንበት ጊዜ በልጅ በኢየሱስ ክርስቶስ በኩል ጥሪ ስላደረስከን ስለጠራን ያንተ ልጆች ስላደረክ እናመሰግናለን። ክብር ተመስገን። አሜን። ጎፍታ ወረፈ ጎጅሩ ወረሰ ገሌ ከደገው አፍ ስትሪ ወንጅራም ተጃላላን ወጥን ወጥ ካንከን ወረተ ገለኒ ፍልፍንሲ። አሜን። ዱቢ ሰገሌ ጋር ነው ኤቢሲ። አሜን። ቃል ባርክልኝ። አሜን። በህይወት እንድንኖር እርዳ። አሜን። ይሄንን ጠልቶ ይሄንን ቀንቶ የሚነሳ የዲያብሎስ ስራና ስርዓት በክርስቶስ ኢየሱስም የፈረሰ ይሁን። አሜን። ፍራስ ካቅር በርቀት ወገኖችን የሚያስጠንቅ ማንኛው በጌታ በኢየሱስም የወደቀ ይሁን። አሜን። በአሁን ጊዜ ጌታ መንፈስ ቅዱስ በተለያየ ቀለም በተለያየ ሁኔታ እየተገለጠ ህዝባችን ላይ እግዚአብሔር አምላክ ያባቴ ጥፋትን እና ክፋትን እየዘራ አለ። በጌታ በኢየሱስ ክርስቶስም ከምድራችን ላይ የክፋት አመስ ምክር በክርስቶስ ደም ይደምሰስ። አሜን። በኢየሱስ ክርስቶስም ስልጣን የተመታ ይሁን። አሜን። ጌታ አባታችን አምላካችን ለምድራችን ለህዝባችን በኢየሱስ ምሕረትን አድርግልን። አሜን። ልክ ህዝብ እስራኤልን እንዳሰብክ ምሕረትን እንዳደረግክ በጌታችን መድኃኒታችን በኢየሱስም የተበተኑን ሰብስባቸው። አሜን። አምላካችን አባታችን ምሕረት ያጡ እግዚአብሔር ሆይ በዚህ ሰከንድ ደቂቃ ውስጥ ምሕረት ካንተ እንዲያገኙ እንጸልያለን። ከምሕረት የራቁ ጌታ በአመጽ ብቻ ጌታ መንፈስ ቅዱስ መውጫቸው መግቢያቸው አመጽ የሆነ አስተሳሰባቸው አመጽ የሆነ ተንኮል የሆነ በናዝሬቱ ጌታ በኢየሱስ ክርስቶስም የተለወጡ ይሁን። የህዝባችን አይምሮና ልብ መንፈሱን ቀይሮ አሜን ልዩ ማስተዋልና ጥበብ ለህዝባችን ይሰጥ። ዲያብሎስ ልጆች የዲያብሎስ ሰራተኞች ስራቸው በኢየሱስም የተመታ ይሁን። ወጂን ሰይጣና ወጂን ዲያብሎስ ሰበከኛ ረት በየከኛ ረት ገገሳን ጎቻ ጅሩ ለለኒ ካሳ ጅሩ ማቃ ኢየሱስ ክርስቶስን ከንጫብያ። አሜን። ነሞተ ረት ወንቲ ወጅ ተማጅሩ ነሞተ ግዱት ወንቲ ገደማጅሩ ኡምኒ አመኛ ኡምኒ ጅባ ሎላ አዳም ባውምሳ ማቃ ኢየሱስ ክርስቶስን ኢልመና ማግዱዳ አፉር ጅባ አርኩታ። አሜን። ማቃ ጎፍታ ኢየሱስን አባን ሰባ ዲያብሎስ ነሞተ ግዱ ሰባ ከነቃ ጅሩ ነሞተ ግዱ ሰባ በጫሳ ከንጅሩ ሁም ነቱ አቀው ክርስቶስን ከጣሚያታው። አሜን። አምላካችን አባታችን በስቡ ማከል ጥላቻን የሚዘራ የክፋት የአመጽ ዘር ዲያብሎስ ዘር በጌታ በኢየሱስ ክርስቶስም ስልጣን ዲያብሎስ የሚዘራውን ዘር ክፋትን የሚዘራ አመጽን የሚዘራ ጥላቻን የሚዘራ በናዝሬቱ ጌታ በኢየሱስ ክርስቶስም አይከናወን። አሜን። የእግዚአብሔር ክብር የእግዚአብሔር ፍቅር በሕዝቡ መካከል ይገለጥ። አሜን። ልክ ሕዝብ በእስራኤል እንደሰበሰብ ሕዝባችን ይሰብስብ። አሜን። በፍቅር በምሕረት በቸርነት ሰብስባቸው የራሴ አድርጋቸው። ምሕረት ለምድራችን ምሕረት ለምድራችን ምሕረት ለሕዝባችን ይሁንላቸው። አሜን። ጌታ መንፈስ ቅዱስ ለምታደርግ ተባረክ። አሜን። ሊ ነጋሴ ሊጨልማል አንቺ አንድ ጊዜ ትነሳለ ጻጥ ታደርጋለ ማይበሉ ጻጥላል አይ ጌታ አውሎ ንፋሱ ጻጥላል አንድ ቀን ባንቴ ጊዜ ጌታ መንፈስ ቅዱስ ጻጥ ታደርገዋለ። አሁን የምንሰማና የምናይ ሁሉ ይጠፋል። ክብሪ ይገለጣል፣ ፍቅሪ ይገለጣል፣ ምሕረቲ ይገለጣል። ወስከረቬደን ዘለቪና ሃሌሉያ። የጌታ የእግዚአብሔር መንፈስ በኃይል በስልጣን በእውቀት በጥበብ ምድራችንን ጌታ መንፈስ ቅዱስ በፍቅር አሜን በምሕረት አሜን በቸርነት በጌታ በኢየሱስ ክርስቶስ ስም በዓለም ሁሉ ላይ አሳውቃቸው። ስለምታደርግ ተባረክ። አሜን። ሰበከኛ በየከኛ አራራ ጉዳና ሰበ እስራኤልን አራራ ከወርት ቀብዲ አራራ ሰበከኛ መቃ ኢየሱስን ጃለላን ወለት ቀቢ። አሜን። ቶኮ ጎዲ መቃ ኢየሱስን ጃለል ይወጅራቴ ነምኒ ወልበርባዳ ጃለል ይወጅራቴ ጅብንጅር ጃለላን ሰበከኛ ጃለላን ኡመተ ለፈረጅራተን ዱማ ወለት ቀፊ ጎሌ አርፈን ረት ካንርገማን መቃ ኢየሱስ ክርስቶስን አፋና ዳግራ ከንዱበተን ጃለላን ቶኩማዳን ኡጋኬ ሰዳኬ ከሰቲ ወለት ተቀበመን። አሜን። እነት ጀተ ድዋን ገሩ ፒየከኝ ከሰቲ ሰበከኝ ግዶቲ አተው ገለኒ ፍልፍኒ ጉዳን ሳማቴሶ ኡርፊና ከረቲ ሲፈተው መቃ ኢየሱስ ኢቲን በጌታ በኢየሱስም ጸሎታችን ስማ። አሜን። ባይባርካቸው ከሰለብስ የአብርሃም በረከት ኤቢ አብርሃም የኢሳቅ በረከት ኤቢ ኢሳቅ የያዕቆብ በረከት ኤቢ ያዕቆብ የነቢያት በረከት ኢብራጅታ የአዋራት በረከት
eebbi ergamuudha. የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታ ኪኔ የመንፈስ ቅዱስ በረከት ኤቢ አፍረ ቁልቁል የመጨረሻ ዘመን በረከት ኤቢ በረቅማ ከእናንተ ጋር ይሁን። ሲኒ ወጪ ነጠቁ ከዘላለም እስከ ዘላለም ድረስ በራ አማ በራ ከትውልድ እስከ ትውልድ ድረስ ጸሎታን ገዳሎታ አሜን አሜን ለሆነው አሜን አሜን።